فارتقي في الخير وارفع أفقا إنها العليا تبغي الوسمى فاهجر الأوحى. الله بقول لي تشاي اندهونا اندهاك أفلقاله اندنياتش اندميثة اندهاك أفلقاله إذا تشهد زرنا إنها العليا تبغي الوسمى أنت عمان ያስተውስኩት ለመጻፍ በአንድ ለሊት ውስጥ ከሃያ ጊዜ በላይ ነሳለሁ። ራያው ወነጀሙከ እሱም ለምን እንደተፈጠረ ጠፍቶ ነፍሱ ተሰቃይታ ሲሞት እኛ ደግሞ ለምን እንደተፈጠረን ገብቶ ዲኑን አልተገብርስን አያሳዝን بسم الله الرحمن الرحيم إن الحمد لله نحمده ونستعينه ونستغفره ونستهديه ونؤمن به ونتوكل عليه ونعبده ولا نجحده ونشكره ولا نكفره ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن سيدنا وحبيبنا محمدًا عبده ورسوله صلى الله عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين أما بعد إن شاء الله نجري زاري بزوما وربتك ندلم بطام تلك نا لنيا نجري هلاتنم تأثير إتوبيا لهم بنيام لي دعوة بطام تأثير ያደረገ ያለ አንድ ዳዒ ትልቅ የሆነ እንግዳ ከኢትዮጵያ እንደመጣ ሁላችንም እናውቃለን እና የኡስታዛችንም ስም ኡስታዝ ያሲን ኑሩ ይባላሉ። ማሻአላ ስለስታቸው ማስተዋወቅ እንደው አስፈልግም፣ ምክንያቱም በሲዲ በቪዲዮ በተለያየ ነገር ኢትዮጵያ ላይ በተለያየ ክፍለ ሀገራት በመዘዋወር ዳዕዋ በማድረግ እንደዚሁም ዳዕዋቸውም ደግሞ ብዙ ሰዎች ዘንድ ተቀባይነት በማግኘት እንደዚሁም ብዙ ሰዎችንም ካሉበት ከመጥፎ ህይወት ወደ ጥሩ ነው ወደ ነገር ሊለውጥ የቻለ ትልቅ የሆነ ዳዕዋ በማድረግ ኢትዮጵያ ላይ ካሉ ትልቅ ዳዕዎች ተአሲር በማድረግ ከሚታወቁ ትልቅ ዳዕዎች አንዱ ናቸው እና እኔ እንዳልኩትም ብዙ ማወራበት ቀን አይደለም። ኢንሻአላ ጊዜውን ለኡስታዛችን እሰጣለሁ። ኡስታዛችን ወደ መድረክ ኢንሻአላ እንዲመጡ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله بنعمته تتم الصالحات وبتوفيقه تتحقق المقاصد والغايات وبفضله تتنزل الخيرات والبركات وأزكى صلوات الله وتسليماته على معلم الناس الخير وهدي البشرية إلى الرشد نبي الرحمة وإمام الهدى البشير النذير والسراج المنير عليه أفضل الصلاة وأتم التسليم. أما بعد يا قوم سلام الله عليكم ورحمته وبركاته. أولا بأ الله سبحانه وتعالى فكات موفق كأن أنت قا عندي بمقرانيتي دستين قلت له الحمد لله. ሁለተኛ ይሄ ፕሮግራም እንዲሳካ በመደወል ስልኮችን በመደወል በማስተባበር ለዚህ ፕሮግራም መሳካት የጀርባ አጥንት ለነበሩት ወንድሞቼ ያው አንዱን ጠቅሼ አንዱ ስለማልፋል ጠቅሳቸው አላህ መልካም ምንዳቸውን ይክፈላቸው ላለው በመጨረሻም እንኳን ለረመዳን አደረሳችሁ ላለው። ዛሬ በአላህ ሱብሃነሁ ወተዓላ ፍቃድ በዚህ ርዕስ ላይ ይዤ ቀረብኩት ነጥብ የኔ ትምህርት ብቻ አይደል ከእናንተ ጋር በውይይት የምናስተላልፈው ፕሮግራም ይሆናል ኢንሻአላህ። በጥያቄ ጀምሯል ፕሮግራም ወደ ውስጥ ገባ። ለምን ይሄን ፕሮግራም እንደቀረስኩት ትገምታላችሁ። ما هو هدفكم في الحياة የህይወት ግባችሁ ምንድነው? ለወደፊት ምን መሆን ትፈልጋላችሁ? ዱንያን ለቃችሁ ስትወጡ ማን መባል ነው የምትፈልጉ? ጥያቄ ነው ይለውላችሁ ኢንሻአላህ። What is your goal in life? ይሄው ግባችሁ ምንድን ነው?
ውስጣችሁን እየጠየቃችሁ ፕሮግራሙ ተከታተሉኝ ያላችሁ ኢንሻአላህ አብዛኛዎቻችን ለህይወታችን ግልጽ ግብ አላሰመርን ፈራ ህይወት እየኖርን ያለ ከየት ተነስተን የት መድረስ እንዳለብን አልወሰንም سيد عادي تراو سو سلمي بالو تاريخ سيناغرو تراو سو يلوتال سيد عادي ايه گلسب كترا بيتسبوچو تولد يلال ليت يا له گب قال نبرو بيتسب تولد كذا ما ادگ تمرت بيت يفورفم يگبام 12ኛ كفل چرسا كذا يونيورسيتي مگبات ادل اگني يونيورسيتي است گبا እንደምንም እየቀሰመ እየኮረጀ ትምርት ቤት ተመረቀ ከተመረቀ ምን አለ ስራ ገባ ስራ እንደጨረሰ ስራ ውስጥ እንደገባ ያው ስራ ያዘ ሰው ምን ይጠብቃዋል ትዳር አለው አይደል ትዳር መሰረተ ከዛም የሆኑ ልጆችን ወለደ ተከታተሉ እነዚህ ልጆች አሳደገ ሞተ ተራ ኑሮ ኑሮ ተራን ሞት ሞት ይላል ህይወቱስ አዲስ ነገር ያልጨመረ ሰው ብቻ ኖረ ይበላል ይጠጣ ነበር ከዛም ዱንያ ያለቀቀ ለየት ያለ ዓላማ ያልነበረው ሰው سيد عادي ተራው ሰው ተራን ኑሮ ኑሮ ተራን ሞት ሞት ይላል ምን ለማለት ነው የተፈለገው ህይወቱስ ለየት ያለ ዓላማ ያልነበረው ግለሰብ ዱንያ ላይ አዲስ ነገር ጨምሮ ያልሄደ ሰው ስለዚህ ግለሰብ ማንሳት የተፈለገው ለምንድነው ለየት ያለ ዓላማ ዱንያ ላይ አልነበረውም ባጭሩ ምን ለማለት ነው የተፈለገው ዱንያችን ላይ ስንኖር አንድ ግብ የህይወት ዓላማ ቀርጸን ያን ለማስፈጸም በመንቀሳቀስ ላይ ማለፍ ስላለብን ነው ኢማሙ ሻፊዒ ሲናገሩ ምን ይላሉ ወኢኒ ለኡብግድ الرجል ان اراه مشغولا في امور لا ينفعه في دينه ولا في دنياه لالو انيكو عندن وطات مايت ياستلاغنيا ليلالو امام الشافعي بيزي هونوال بيزي يونهبت گداي گن لدينو لدنياوم بمايتقم ايشوس تنيال وي دنيا يسران ايكونوميكالي پاورفل يهونو ايبال مسلمون ليتقم زكاه ياوطابت عليام دگمو دينوس تنوم مادلم ብቻ ቢዚ ነው እንደ አይነት እንግለሰብ ማየት እኔ ያስጠላኛል ይላል በጣም የሚገርማችሁ አሜሪካ ውስጥ የሚገኝ አንድ ትምህርት ቤት አለ ይህ ትምህርት ቤት የሚሰጣቸው የትምህርት ርዕስ አይነቶች አሉ ፊዚክስ ኬሚስትሪ ማቴማቲክስ እንደሚባሉት አንድ የትምህርት ክፍል አለ ይሄ የትምህርት ክፍል ምንድነው ሐዲድ ሐደፈክ ፊል ሐያ የህይወት ግብህን አስምርም የህይወት ግብህን ቅረጽ የትምርቱ ክፍል ህፃናቶቹን ከልጅነት ህፃናቶቹን ማሙሽ ለወደፊት ምን መሆን ትፈልጋለህ ይያሉ ከህይወት ግባቸው ጋር ያቆራኛቸው ነገ ምን መሆን እንዳለበት እንዲያስብ ያደርጓቸው ትምርት እኮ ነው አንዱ የትምርት ክፍል ግን ምንድነው ነገ ምን መሆን ትፈልጋለህ ማሙሽ ቀይ ብቻ ነው የትምርት ክፍል ዶክተር ነኝ ኢንጂነር መሆን ፈልጋለሁ አንዱ ዶክተር ይላል አንዱ ታዋቂ ፓይለት ይላል ሁሉም አላማቸውን ይናገራሉ ትምርት ቤት ላይ ሲመለሱ ክረምት ለወላጅ ደብዳቤ ይጻፋል ልጅ እንዲህ መሆን ይፈልጋልና አላማውን በማሳካት ላይ እገዘው ግልጽ ነው አላማውን በማሳካት ላይ እባክህ እገዘው ሚላባት ደብዳቤ ይጻፋል ከልጅነቱ ምን መሆን እንዳለበት ካሁኑ መቅረጽ ይጀምራል ይጻፋል እዚህ ትምህርት ቤት ውስጥ የተከሰተን የአንድ ሙስሊም ህፃን ልጅ ታሪክ ላጫውታችሁ አንድ ሙስሊም ህፃን ልጅ አሜሪካዊ ቤተሰብ ውስጥ ሚኖር ትምህርት ቤት ወላጆች ልኩታል እናቱ ግን ጥሩ እናት ነበረችና እስላምን እንዲያቅ አድርገዋለች አላህን እንዲያቅ ዲን አልኢስላም መልእክት እንዲያቅ ሰሃቦቹን እንዲያቅ አድርገው ነበር ትምህርት ገባ መምህሪቱ መጣችና ቦይ what you want to be in the future ማሙሽ ወይ ነገ ምን መሆን ትፈልጋለህ ጠየቀችው መምህር ህፃን ይሄ ህፃን ምን አለ i want to be like sahaba እንደ ሰሃባ መሆን ፈልጋለሁ አለ
መምህሪቱ ግራ ተጋባችላል። ሰሃባ ማለት የትምርት የክፍል አይነት ነው? ዲፓርትመንት ነው? አሁን ፓይለት ኢንጂነር ለሚባለው ሰሃባ ምንድነው? ማሙሽ ሰሃባ ምንድነው? ኖ እኔ አልነግርሽም እናቴን ደውይና ጠይቂ ይላል። በጣም ቸኩላለች፣ ወደ እናቱ ደወለች። እናቱም ስደውልላት ምን አለች? ኖ የሰሃቦችን ጉዳይ በስልክ አልነግርሽም፣ ቤቴ ዘይሪ ቪዚት አድርጊ። ትምህርት ቤት እንደጨረሰች መኪና ድራይቭ አደረገችና ቤት ሄደች። እናት ቁጭ አረገቻት። ሰሃባ ምንድነው? እቺ እናት ጥሩ ሰው ነበረች። የዛም ብፁዕ ትውልድ ታሪክ ነገረቻት። የሰሃቦችን ታሪክ፣ የነብዩ ሰለላሁ ዐለይሂ ወሰለም ባልደረቦች። መምህሪቱ ልቧ ተነካ ይላል ታሪኩን የጻፉት ሰዎች። መጨረሻ መስለም እንዳለባት ወሰነች፣ ሸሃዳ ማደረገች። አላሁ አክበር። እቺ ሚስት ምን አለች? እቺ መምህር በይ ባለቤቴን ልከዋለሁ፣ ስለ ሰሃቦች አጫውችልኝ አለች አለቻት። ኖ ባለቤትሽ ከመጣ ባሌ ነው የሚያናግረው፣ እንደ ሸሪዓው ስርዓት ባሌ ጋር ፕሮግራም እንዛለን። ፕሮግራም ሁለቱም ያዙ። ባል አሁንም ባልን አጫወተ፣ እሱም ልቡ ተነካ። ሰሃባ ያ የሚተዛዘን ትውልድ፣ ያ ዓለምን የለወጠ ትውልድ፣ በዱንያም በአኼራውም ስራ ውጤታማ የነበረ ትውልድ። እሱም እስልምና ተቀበለ። ምን ይላል ታሪኩን ሲጨርሱ? ያ ትምህርት ቤት አካዳሚክ ትምህርት ብቻ የሚማሩበት ትምህርት ቤት ነበር። ይህን ትምህርት ቤት የሸሪዓዊ ህግ ጨመሩበትና ዲናዊም ዱንያዊም ትምህርት ያካተተ አንድ ትምህርት ቤት አሜሪካ ውስጥ ይገኛል። በማን ምክንያት ነው ይህ ትምህርት ቤት ወደዚህ ይዘት የተለወጠ? የህይወት ዓላማው ግልጽ በነበረ ህፃን ልጅ፣ ምን መሆን እንዳለበት በሚያቅ ትንሽ ልጅ። ግባችን ምንድነው? ዱንያ ላይ በቃ በላን፣ ጠጣን፣ ሞትን። ይሄ ነው ታሪካችን ሲጻፍ። አንድ ልኩ የማይዘል ታሪክ ነው ያለን። ሰፊ ግብ ያስፈልገናል። በጣም የሚገርማችሁ እዚህ ትምህርት ቤት ላይ ትምህርቱ ላይ አጋዥ ካርቱን ፊልሞች ያሳያቸዋል። ከሚያሳያቸው ፊልሞች ውስጥ አንድ አህያ በቅሎ ጋር ታወራለች። አህያዋ ዝም ብላ ነው የምትሄደው። የት ነው የምትሄጂ ትላታለች በቅሎዋ። በቅሎዋ አህያዋ። አህያ ምን ትላለች? ዝም ብዬ ነው የምሄደው ትላለች። እዛ በቅሎ ምን ትላለች? እንዴ ዝም ብለሽ እንዴት ትሄጃለሽ? የት እንደምትሄጂ፣ እስከ ምን እንደምትሄጂ፣ ለምን እንደምትሄጂ እኮ ማወቅ አለብሽ ትላታለች። ከዚህ ላይ ፊልሙ ይቆማል። ለልጆች የተሰጠው መልእክት ምንድን ነው? ህይወት ውስጥ የምታደርጉት ጉዞ ያለ ዓላማ አይሆን። የምታደርጉት የትኛውም እርምጃ ለቀረጻችሁት ግብ ግብአት መሆን አለበት፣ ኢንፑት መሆን አለበት። ግባችን የኛስ ምንድን? ዛሬ በአላህ ፍቃድ አላህ የወፍቀን ግባችን ቀርጸን እንለያያለን ኢንሻአላህ። መሆን የሚገባንን ሰው፣ ለየት ያለ ሰው፣ ዱንያ ላይ የሆነ ነገር የጨመረ ሰው ግባችን የምንቀርጸው የመሰረት ድንጋይ ላይ ነው የምንተክለው። ይህ የመሰረትን ድንጋይ እነግራችኋለሁ። ቤዝመንት መጀመሪያ ለምን እንደተፈጠርም ማወቅ። ለምንድን ነው የተፈጠርነው? አላህን በብቸኝነት ልናመልከው፣ አላህ የሚወደው ባሪያ ልንሆን፣ አላህ እንደፈቀደልን ልንኖር። ለዚህ ነው የተፈጠር። የሚገርማችሁ እስልምና ለምን እንደተፈጠርን በአንድ አንቀጽ ነው የቋጨው። ወማ ኸለቅቱል ጅነ ወል ኢንሳ ኢላ ሊያዕቡዱን፣ ሊገዙ ይነዋል ዘጋው። ቀደምት ፈላስፋዎች ግን ለምን እንደተፈጠሩ ውዥንብር ውስጥ ገብተው ነበር። አንድ ፈላስፋ ሲናገር ምን ይላል? ኢነ ረበና ኸለቀል ከውነ ሡመ ነስየሁ ይላል። አምላክ አለ ግን ተፈጥሮን ፈጥሮ ረስቷታል። ቁርአን መልስ ሰጠ። ወማ ካነ ረቡከ ነሲያ፣ አንተ ጌታ ሚዘነጋም ይረስ አይደለም። ማርክስ መጣ፣ ትልቁ ፈላስፋ። ተፈጥሮን አጠና። ለምን እንደተፈጠርነ ግራ ሲገባው ምን አለ? አነ ረበና ኸለቀል ከውነ ሊየልሁወ ቢሂ አለ። አምላክ ተፈጥሮን የፈጠራት ሊጫወትባት ነው። አላህ ቁርአን ላይ አሁንም መልስ ሰጠ።
أفحسبتم أنما خلقناكم عبثا وأنكم إلينا لا ترجعون سم بلني فترناك من السلع لا ألامان يتفتروا بسرعة يتقنب إلياس أبو الماضي مبالان فلسفة السمت أفابت الناس سننيون بالكسي الكواتر جئتوا إلى مدعوا ود الدنيا لا أعلم من أين يتندن ببركوا لكم ولكني آتيت بالشاراسين دنيا لا يقنيوا ولقد أبصرت طريقي فمشيت دنيا لي قرين أقنيوا مريت أقنيوا ترامر لمن دمدتوا لكم كيف جئتوا أنيت ود الدنيا مدعوا لست أدري علاك لمن علاك لأنني لا أدري سلام عليك يهيوت يتفتر كبة علامة تلالك فلاسفوت يواجك أبة قدين سلمنا باندان كزنياسك بتعمي قرماتشو يكلاسيكال فيزيكس ماري عبات ميبالو ألبرت أينستاين تاكو تعلاتشو يه مهور إياكي تتأيك أملاكن فتارين عندت إياك إيما تأييك الدل بيستك من تتأييك والله مجمرا منال ساينتي السلهون تفاترون ديثن دقن أباه تتأييك أولا باران كزام نونو إيها دلما تفاترون لمن اندفترات إنيان لمن اندفتران تتأييك أولا هيوتين كزان صار كاني أولا باران بزام اسمر خدنا حقيقة هين تاريك سسامة وتعمل هناك السم لمن ده تفتره تفتو نفسه تسكايتا سيمون إني عدمو لمن ده تفتره نقبتو دينو نالتقبر سنة أساسن سلزي لمن تفتره نميلو يهيوث قباتشن من قنب بابتي مسار الدنقا لمن ده تفتره يا الله تقرو بارو تشلم لا عبادة عبادة ميلو قصف في ترقوه لجيشن بتربية ما صادق عبادة بالش ميور دوم مقب ما زقاجت عبادة كحالال سرطش بيت سبش مردات عبادة صلاة مسجد عبادة عبادة يا إسلام يا عبادة كون سبت السابت سفين بس صلاة حج بشار اللم عبادة يتفترنو يا الله ترو باري لنهم كزيلي كباتشن المسرطة قلتنو قبوش بسوستي كفلات من كرصاتشو قبوش ويم يسو لجي آدم لج سلا قب سلا آلامة سيورة سلا قول بسوستي كفلاتشو عندنيا الأهداف الرضيع وداكي قب مبالا اسلمنا ما يكبلو آلامة لام السالة تواكي موزيكا نعلوهم بلان بسو قب كرصوال هذا اسلمنا يكبلو بالدنيا بآخرام الذي سوق قطعتها هي وداكي قب ان الوال سوتش عند قب كرسوتها عند فلين لي سمتا عنديت فرنجي قوني نبرتشنا قاتامي يوران نبر ودمي جرشالي سلا إسلام وراثا اللو بيه جرشالي يو سلاني وزو اللي يتسنواي عند بروغرام اللي سمس عفصا نبايتا من دنو متاك أربو بروغرام اللي عنده بروغرام what's your goal in life ميلو عالكوان ايه هو تقبه من دنو ميلو عالكوان اسرائي تالج او عبزان يوكو ايه هو تقبه اللو زي زانا ميواجزك اولج الصواقن قبوا من دنو تلك لو يير يهجت ابك عمو ايه هو دا اخيرا مشاكر قبنو عدل مصواقون كارز عمو تالج الدنيا اللي يميكر قبنا برعزج عندن يو قب وداك يجب ان نروال ولتنيا الاهداف الجيده بس ثم نروال تروقب ترو ما هكلن يعني لمثال سويو حلال سراي سرا ينقدا بيتسبون يستدادر لجوچون ياسادغال بقى هي نو هيوت ايه هيوت ما هكلن يجب ان نروال يزاري بروجرام علاماتين جن تلقب تلق علامه تولد مشاقر علامة الأهداف السامية هذا البرنامج علامة هنا تلك علامة عندك هذا رمضان نقطة التغيير يملوج على point the turning point of our life
የህይወታችን የመዞሪያ ነጥብ አንድ አላማ ትልቅ ቀርጸን እንድንንቀሳቀስ ነው ኢንሻአላህ የፕሮግራም አላማ እሚገርማችሁ ዑመር ኢብኑ አብዱል አዚዝ የሚባሉ ከሙስሊሞቹ አምስተኛው ኸሊፋ ተደርገው የሚታሰቡ ትልቅ የሙስሊሞቹ መሪ አለ አላህ ለትልቅ ግብ እንደሚነሳሱ እንዲህ አይነት ነፍስ እንደሰጣቸው ሲናገሩ ምን ይላሉ ኢነሊ ነፍሰን ተዋካ ይላሉ እኔ እኮ ስሜቷ ማይቆረጥ ትልቅ ሳቦት ያላት ነፍስ አላህ ሰጥቶኛል ይላሉ መጀመሪያ ይላሉ ግባቸውን ተመልከቱ በህይወት እንዴት እንዳሳለፉ ታከት ነፍሲ አን አተዘወጀ ፋጢማ ቢንቱ አብዱል መሊክ እኔ እኮ ነፍሴ ወደ ላይ አሰበች ፋጢማን አግብቼ እስላማዊ ቤተሰብ ለመሰረት ፋጢማ ማለት የዑመር ኢብኑ አብዱል አዚዝ ያጎቱ ልጅ ናት ዑመር ኢብኑ አብዱል አዚዝ ኢብኑ መርዋን እሷ ፋጢማ ቢንቱ አብዱል መሊክ ኢብኑ መርዋን በመርዋን አያት ላይ ይገናኛሉ ያጎቱ ልጅ ናት ፋጢማ ይላል ላገባበት ያሰብኩ ብዙ መስፈርት አላት አንደኛ ተቂያ አላህን ፈሪ ነበረች ሁለተኛ ሐፊዘቱ ለኪታብላህ ቁርአን ሐፍዛ ነበር ይላል ሶስተኛ ሻዒራ ገጣሚ ነበር በአረቡ ትውልድ ያኔ ግጥም መቻል ማለት ትልቅ የእውቀት መለኪያ አራተኛ ጀሚላ ሳያት ደስ ምትለ ቆንጆ ነበረች ይላል ስመለከታት መወዳት ሴት ነበረች አምስተኛ ሰባት ወንድሞቿ ፕሬዝዳንቶች ነበሩ አራት ወንድሞቿ አባቷ አብዱል መሊክ መርዋን አያቷ ባሏ አራት ወንድሞቿ ፕሬዝዳንቶች ነበሩ እሷን አግብቼ ጥሩ ኢስላሚክ ቤተሰብ ለመመስረት ታከት ነፍሲ ዘለለች فتزوجتها ተሳካልኝ አገባዋታ በጣም ጥሩ ቤተሰብ ነው የመሰረቱ ታሪካቸው ሰፊ ነው ثم ان نفسي طاقت الى الاماره ከዛ ነፍሲ አሁንም ጓጓች ፕሬዝዳንት ለመሆን መሪ አሚር ለመሆን የመዲና የነብያችን ሰለላሁ ዐለይሂ ወሰለም አገር የሷ ፕሬዝዳንት ለመሆን ወሰን نفسي قامتت ايهم جبت ساكالين فصرت اميرا على المدينه يا مدينه امير هونقال اهون نفسن تملكتوال ثم ان نفسي طاقت الى الخلافه كذا من نفسي اهونم قامتت ودمن يا مسلمو عالم بريزيدنت لمهون خليفه فصرت خليفه للمسلمين يا مسلموچو امير هون امير المؤمنين የዓለምን አንድ ሶስተኛ ነበር ያስተዳደረ ዓላማዎቹ እንዴት እየተሳኩ እንደሆነ ያያቸው ከዛም የስልጣን ወንበሩ ላይ ቁጭ ብሎ አንዴ ምን አለ الان نفسي طاقت الى ماذا አሁን ነፍሴ ወደ ምን ጓጓቻ ምን ቀረ ها ምን ቀረ ጀና جزاكم الله ثم ان نفسي طاقت الى الجنه كيدون هلك عدد ወደ ጀና ነፍሴ አሁን ስጓጉታለች ሚገርመው ሙስሊሙን ያስተዳደረው ሁለት አመት ከስድስት ወር እኒህን አመቶች ሱብሃንአላህ ለጀነት እንዲያደርሰው አድርጎ ነበር ያሳለፈው ለይት በተሐጁድ ቀን ሙስሊሙን በማስተዳደር አላህ ሱብሃነ ወተዓላ ፍትሃዊ አመራሩን አይቶ በሱ ዘመን በረከት ለቀቀ በረካ ነበረው ዘመኑ ይባላል ሙስሊሙ উম্মাহ ዘካሁን የሚቀበል አለ አይደል ዘካ የሚቀበል በሱ ዘመን ጠፋ ከሙስሊሙ አለ አላህ ሁሉን አብቃቃ ዘካን የት ያደርጉት አይደል አፍሪካ ኬፕ ታውን ያሁን ዓለም ዋንጫ የተካሄደበት ቦታ እዛ መጥቶ ነበር ያከፋፈሉት ዘካው ሙስሊሙን ካ አኔ ሀብታም ነኝ አንተ ትፈልጋለህ እኔም በቅቶኛል ሁሉን አላህ አብቃቃ hatta በጣም የሚገርማቸው ቱርኪያ ውስጥ ኢስታንቡል አንድ ሙዚየም አለ ዛ ሙዚየም ውስጥ በዑመር ኢብኑ አብዱል አዚዝ ዘመን የበቀለ አንድ የስንዴ ፍሬ እንደ ሙዚየም ተቀምጧል የስንዴው ፍሬ ምን ያህል ደም ያልታቃላችሁ የተምር ፍሬ ያህል አላህ በረከቱ ለቀቀው በሱ ዘመን ወለው ان اهل القرى امنوا واتقوا لفتحنا عليهم بركات من السماوات والارض عمر بن عبد العزيز عندي عينت جبك رشي اسكموت سرى الى سيموت ميغرماچو
ጀነት አላህ እንደወፈቀው የሚመስክር ሊሞት ሲል ቁርአን እየቀራ ነበር تلك الدار الآخرة نجعلها للذين لا يريدون في الأرض علوا ولا فسادا مثكت لون علمكو همو يالا ترالش بالبيت وطول لنا لك بيت وطا وطو نيقن سماو نبر ملايكو تشو نجباتاي تطنو إلى العلماء كزامن علم كالتايوان علمكو لنزام ريت لي لما يكرارت النادر قاتا لميلون يا الله انا انقص اياك ارى نبر يموتوك ان شاء الله وهو من اهل الجنه عمر بن عبد العزيز جب قرصه مع الله فقد اساك كلاتكم متاقواچو عند تلك امام قال امام البخاري بخاري ما قال ها كلاتكم تاقالاتو حديثنا ورا رواه البخاري بخاري اللي زغبوت نلال ما ناتشو هي جلسه ማናቸው ኢማም አልቡኻሪ ምን ይላሉ እኔ የህይወት ግቤን የቀረስኩት የ14 አመት ወጣት ያለው ነው ይላል ለህይወቴ ምን አይነት ሰው ሆኜ ዱንያ ላይ መውጣት እንዳለብኝ አሳይን ያደረኩት የ14 አመት ወጣት ያለው አንዴ ከሁለት ትላልቅ ዓሊሞች ጥግ ቁጭ ብዬ ሳዳምጣቸው አንደኛው ዓሊም ለሌላኛው ምን ይላል ምን ነው አላህ Subhanahu Ta'ala كنبي امته عندن جلسه بيلكلن ضعيف حديثا كصحيح ميليلن جلسه منو الله بيلكلن يلال بتام يغرماچو امام البخاري حديثا كمصافاچو بفيت يا نبياتن صلى الله عليه وسلم حديثوچ التبتر منبر التلي حديث درجه الله يتككلنينت صحيح كتباله ترتر يللو منچ نو تككلنيا منچ حسن كتباله تنش يقولوا على مالك مقطوع مرسل ضعيف موضوع درجه له حديث يتككلينت درجه له يعني كامام البخاري بفيت هي نجر على وطالته ساتشو نو ايهم مسفرت يسكمتو انا من يلالو ሁለቱ عالموت ضعيفنا دكاما حديثنا تككلنياو كو تقلاقل ايهن ليتو مياوط الله بيلكلن سو منال يلالو ሁለቱ عالموت امام البخاري مناله اني نني هي سو بيتنسوال هي سو اني مو بنالب لنبي امه صحيح حديثوچن بتا زغبي ما قرب عالبن وسن يگباو يلال اهن علامه الا ما ساكات بزون نغروچ روت ود بسرا گبچالو ود عراق گبچالو ود كوفا گبچالو عالمن زور قوات يلالو حديث بمسلسل ميغرماچ بخاري ميبالو كتاب تطارتو هين نو ميحالكو وفرتو ود 7000 حديث نا يتدغاغمو سيتو ايهن گ 7000 حديث كا 1 مليون حديث نا چنقو ياوت عالم لي زوري مليون حديثوچن حفظ كذا اوس چمقي بخاري نا وطاوت يلال كتاب صحيح بخاري ميبالو كتاب كقران بهالا يا مسلموچو شريعه ميدنگگبت تكلنيا منچ مندنا البخاري اصح الكتاب بعد الكتاب يوتال كقران بهالا تككلنيا وحي مالك مندنا صحيح البخاري من يلال الامام البخاري هم بمصحف يسلكوتن كست سيناغرو والله ما كتبت حديثا عندم حديث الصفكم الا وصليت ركعتين ولت ركع يسجدكم بهن انجي واستخرت الله على صحتك الله ان يماكركوت بيهوني جيتاي تكل نو ادلم اني بمچلو تاغيالو صحيح نو دكامانو تقومني بي استخاره يسجدكو بيهوني يتسجدبت حديث نو يقران يالله ياندالو حديث واغال صلاه تسجدوبت بتام ميغرماچو من يلالو واني لاستيقظ كل ليله انيكو بخاري سصف بلليت 20 مره كهايا جزي بلاي نسالو لادون حديثا تذكرته تنيچي عند حديث تزيلنيا يستاوسكوت لمصاف باند ليليت كهايا جزي بلاي نسالو الى ارايتو كهايا جزي بلاي اهونكو كلليت 2 جزي كنقا يقن ولو يزابال ما تابك بدن بالتنيو منلالنا كبادن
ሀያ ጊዜ እንዴት አንድ ሰው ይነሳል? ኢማም አልቡኻሪ ሲተኙ ብዕርና ወረቀት ከጎናቸው አንድ ሐዲስ ትዝ ይላቸዋል። ሻማ ይለኩሳሉ፣ ሐዲስ ይጽፋሉ፣ አጥፍተው ይተኛሉ። ሀያ ጊዜ በአንድ ሌሊት ውስጥ አላማ ስላላቸው ይህ ግብ ቀርጸዋል። ይህን ለማሳካት የሚፈለገውን መስዋዕትነት ከፈሉ። እኛ እኮ አሁን ህይወታችን ላግጣ የሆነው ግብ ስለሌለን እኮ አታርፍም። እዚህ ደርሳለሁ ያለ ሰው አያርፍም። እንዲህ አይነት ሰው መሆን አለብኝ ያለ ሰው አያርፍም። ትርፍ ጊዜ የለው። በጣም የሚያሳዝነው በዘመናችን የቡኻሪን ሱና የደገመ አንድ ሰው አለ። እንደሳቸው ሀያ ጊዜ የሚነሳ ማን ይመስላችኋል? ቻርሊ ቻፕሊን። ይሄን ቀልደኛ ሰው ታውቁታላችሁ? ቻርሊ ቻፕሊን ሁላችሁ ታውቁታላችሁ። ቻርሊ ለዚህ ውቅና እንዴት እንደበቃ ሲናገር እኔ እኮ በአንድ ሌሊት ውስጥ ከሀያ ጊዜ በላይ እነሳለሁ። ቱ ራይት ዘ ጆክ ዛት አይ ሪመምበር ያስታወስኩትን ጆክ ለመጻፍ በሌሊት ከሀያ ጊዜ በላይ እነሳለሁ። አያችሁ የቡኻሪን ሱና እነማን ያዙት? ሙስሊሙ የት ነው ያለው? ቻርሊ ሲተኛ ይላሉ ቴፕ ሪኮርደር ወረቀት ደፍተር ከጎኑ ነው። አንድ ቀልድ ትዝ ይለዋል፣ ይነሳና ይቀረጸዋል፣ ይጽፈዋል፣ ይተኛል። ሀያ ጊዜ በላይ ይነሳል። የቻርሊ ግብ ምን አይነት ግብ ነው? ሶስቱ ከጠቀስ ነው ምን አይነት ግብ ነው? ውዳቂ ግብ እንለው ነው። ለዚህ ግን ኑሮለት ወጣ ዱንያ። አያሳዝንም? አኸራ ጀነት የተቃለ የተገባለት ትውልድ ሲተኛ ጴንጤ ወንድሞቹን ሲቀማው አያሳዝንም? ግብ ለህይወታችን መቅረጽ አለብን ወንድሞች። ኢማም ነዋዊ ሪያድ ሳሊሕን ሚል ኪታብ ታውቃላችሁ? አርባዒን ነዋዊ ሁላችሁ ታውቃላችሁ። የዚህ ኪታብ ጸሐፊ የሆኑት ነዋዊ ምን ይላሉ? እኔ የህይወት ግቤ ልጅ ያለው ቀረስኩት። የህይወት ግቤ ምን ነበር ይላሉ? ተህቢቡል ሐዲስ ኢላ ኡመቲ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ለነብዩ ኡማ የእሳቸውን ሐዲስ እንዲወዱት ማድረግ ነበር የህይወት ግቤ ይላል። እንዴት ታዲያ በኡማው ዘንድ ይወደደ ሐዲስ? መጀመሪያ አሉ ለጀማሪዎች አርባይን ሐዲስ ጻፍኩላቸዋል። አርባ ሐዲስ ምትል የለችም? አርባ ያዝክ እሷ ለጀማሪዎች ከትልቅ ጀምር ብትለው ይተዋል። ና በዚህ ጀምር ካልከው ይሮጣል አይደል? እሷን ጻፍኩላቸው። ለመሐከለኞቹ ሪያድ ሳሊሕን ጻፍኩላቸው። አርባይን ስጨርስ ሪያድ ቀራ ይላል ሰው እንኳን። ለትላልቆቹ ደግሞ ሸርህ ሰሒህ ሙስሊም፣ ሙስሊም የሚባል ትልቅ ኪታብ አለ። እሱን ሸርሕኩላቸው፣ ትንታኔ ጻፍኩላቸው። የህይወት ግባቸው ምንድን ነው? ለነቢዩ ኡማ የነቢዩን ሐዲስ እንዲወዱት ማድረግ። አሳኩትም በአላህ ፍቃድ። ስለዚህ ወንድሞቼ እህቶቼ፣ ግባችን ልንቀርጽ ይገባል፣ ግልጽ በሆነ ቋንቋ ኢንሻአላህ። አንድ ወንድም ጋር እየተጫወትን ኡስታዝ ግቢ አለ BMW ነው አለ። BMW መኪናው ነው። የህይወት ግቡ ምንድነው? BMW እኔ መኪናው መስሎኛልና ምን ማለት ነው አልኩት። አይ ትንታኔ ያለው አለ፣ አብሬቬሽን ነው አለ። ቢ ማለት ቢሊየነር መሆን እፈልጋለሁ። ከሐላል ነግጄ ሙስሊሙን የሚጠቅም ቢሊየነር መሆን እፈልጋለሁ። ኢትስ ጉድ አልኩት። ሁለተኛው BMW ሳ ምንድን ነው አልኩት። ማሂር መሆን እፈልጋለሁ። በአንድ ፊልድ ላይ ጥልቅ አዋቂ መሆን እፈልጋለሁ። በሐዲሱ ሊሆን ይችላል፣ በቁርአን ተፍሲር ይሆናል፣ በኬሚስትሪ ሊሆን ይችላል፣ በፊዚክሱ ሊሆን ይችላል። በአንድ ፊልድ ጥልቅ አዋቂ መሆን እፈልጋለሁ። BMW ሳ ምንድን ነው አልኩት። ወልዩላህ አለ። የአላህ ወልይ ባሪያ መሆን እፈልጋለሁ። አላህ የሚወደው የሚያከብረው ባሪያው ለሆነ ፈልጋል። ግቡ ምንድነው? BMW። ግባችንን እንደ ስማችን መመለስ አለብን። ስምህ ማን ነው? ሙሐመድ። ግብህሳ? እንደዚህ ቁጭ ማድረግ አለብን። ከፊት ለፊታችን ያስቀመጥነው ስዕል ሊኖር ይገባል። ምን ሮጥለት? ሌላውን ጠየቅኩት፣ አንተሳ ግብህ ምንድነው? ሙዕተቅ አለ። አረቢክ አብሬቬሽን ነው እሱም ያረገው። ሙዕተቅ ማለት ነፃ የወጣ ማለት ነው ትርጉሙ።
ምንድን ነው ስለ ሚም አለኝ እሱ ደግሞ ሚሊየነር መሆን ፈልጋለሁ አለ ያው የገንዘብ ነገር ሁሉ ማወል ሶፍ ነው ይጠራታል وتحبون المال حبا جما لخير كون ግን ገንዘብን በዘው መልካም ነው ኢንሻአላህ ያውም ያስፈልገና አይደለም አንድ ወንድም ያሳቀኝ አንድን ሰው አቆምነና ጠየቅ ነው ይላል ከድምጹ ሁላ በጣም ያስደስተ ድምጽ ምንድን ነው አለው ያዛን ድምጽ ለምትጠብቁት አይደል አላም ደግሞ ሱደይስ ሲቀራ ነው አይደል ሱግኔ እንጉላላል ደስ የሚለኝ ድምጽ 10 ሳንቲም ወድቃ ኪል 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 ለምትልበት ነው የሳንቲ ድምጽ አላል እሱ ነው የሚያረካኝ እንዴት ውዴታ ደግሞ እስላምም አይደግፈን አላ ኩል ሐል ግቡን ሲናገር ምን አለ ሙዕተክ ሚም ሚሊየነር መሆን ፈልጋል ረሱል ምን አሉ ኒዕመ ማሉን ሳሊህ ማዓ ረጁሊን ሳሊህ ምርጥ ገንዘብ ከምርጥ ሰው ጋር ምን ያመር አሉ ነብዩ ሰለላሁ ዐለይሂ ወሰለም ካዘው ለኸይር ነው ግልጽ ነው መኪናም ከገዛ ለኸይር ነው መስጂድ መሄጃ ስራ መሄጃ ዳዕዋ ቦታ መልካም ብር ከመልካም ሰው ጋር ምን ያመር አሉ ነብያችን ሰለላሁ ዐለይሂ ወሰለም على كل حال من على ميم ميلينر مون فلقالو مو عين عين وصام دنوال عالم مون فلقال بدينوم بدنياوم يتساكلت عالم تنانتو اندمي جاي يورال نبر اندن الشيخ زغلول النجار هنا الرساله لي بروجرام علاچوار تفسير العلم مين تلك يا علماتين مرط مور ناتشو بزاوم تلك داعي ناتشو بتام يغرماچو ከአባ የዓለም ሴንተር እንዴት እንደሆነች በቅርቡ ሪሰርች አድርጎ አቀርባው ከአባ የዓለም እንብርት መሆኑ አላህ ወደ ዓለም እንብርት ነው ረሱልን ይላካቸው ሊቱንዚራ ኡመል ቁራ ወመን ሐውላ የከተሞችን እናት መካ ልታስተነግግ በዙሪያውም ያሉት ሴንተር ናት ይላል ከአባ ከዓለም ሰዓት አቆጣጠር ጋር ያላት ሪሌሽንሺፕ ግንኙነት ጥናት አድርገው አቀርበዋል በቀር ሀጀረል አስወድ ይሄደን እንድንሰማ የታዘዝነው ድንጋል አይደል ባይጠቅመን ባይጎዳን ያን ፍቀው ወስደው ማዕድኑን አጥንተውታል ውጤቱን ሲናገሩ ምን ይላሉ ሀጀረል አስወድን የሚስም ሰው የሚያገኘው ፈውስ አለ ያልሳመው ሰው የማያገኘው ይላሉ ትልቅ ምሁር ናቸው ሙዕተቃለ ህይወታ ሚም ሚሊየነር አይን ዓሊም በዱንያው በዱንያውም የተሳካለ ተዓሊ ሁለቱንም ያዘ እትስኩድ አልኩት ሚም ታ ታዋሳ ምንድነት ሙዕተቅዚ ታዋ ተቂይ መሆን ፈልጋል አላህም ይፈራ ባሪያ እነል ሙተቂነ መፋዛ እነዚህ አይነት ሰዎች መሆን ፈልጋል እትስኩድ ሙዕተቅ ካፋሳ ምንድነት ቃኢድ ሊደር መሆን ፈልጋል ሊደር መሪ የሙስሊሙን ዓለም ወደ መልካም የሚመራ ግለሰብ መሆን ፈልጋል ግቡ ምንድነው ሙዕተክ BMW የናንተ ግብ ሰንደሞች ምንድነው ግባች አንድ ይሄን ፕሮግራም አቀርበው ነበር እዛና አንድ ጅዳ የሚኖር ሰው መንገር ላይ አስቆመኛ ሆነ ረመዳን ላይና በጣም ወድጃለሁ ኡስታዝ ፕሮግራምህን አለ እኔ 14 አመቴ ነው ጅዳ የተቀመጥኩት ዝም ብዬ አሁን አገር እየገባው ነው ግብ አልነበረኝ አንድ ወንድሜ ግን አንተ ያልከው አይነት ግብ የነበረው አለ በጅዳ ድርገ ዩሮፕ እጄ ኢትዮጵያ ውስጥ መለሳለሁ ያ ሁሉን እንዳለው ተሳክቶለት እንግሊዝ ሀገር ቆይቶ አሁን ትልቅ ፋብሪካ ከፍቶ እዚህ መጣው አለ እኔ ዝም ብዬ ነበር የኖርኩት ጠቅሞኛል ትምህርት ሲል እንዴ ያጫወተኝ ነው ምን ለማለት ነው የፈለኩት እኛም ዝም ብለን አንነው ህይወት ላይ አንድ ስዕል እናስቀምጥ እንዴ አይነት ሰው መሆን አለብኝ والله الله يسعدك والله والله عند تاريخ لنغراچو عبد الله بن الزبير يسو عروه بن الزبير مصعب بن الزبير الذي وندماماتوش ناتشو اراتنيا عبد الملك بن المروان الذي قريش اكاي تولد وطاتوش ناتشو لجنا لجوش ناتشو كعابه طق قچالونا
አራቱም ምን ተባባሉ ለየተመና ሁሉ ሚና ማ ይحبه ለወደፊት አላህ ሊያደርግለት የሚፈልገው እስኪ ከመሃላችን እንነያ ተባለ ንያናደ ከዛ አብዱላህ ኢብኑ ዙበይር ምን አለ امنيتي ان املك الحجازه اني يا حجاز اغر مري مهون افلغالو قال مصعب من قال امنيتي ان املك العراقين يهولت عراقوت مري مهون افلغالو نيانو انجدي كعبا زوره قچ بلاو عبد الملك بن مروان ما قال ان انت عراقنا حجاز نو اندي متمني اني دمو مريت لي منجس نو مفلغال نيانو عروه بن الزبير من قال لا اني ان انت دي يا مسلم لما جلجل سلطان بتمنيو اني كن اريد ان اكون عالما عاملا بوقته متغبر تلك عالم مهن مفلغه سوتش كسو دينن ميوسدوبت يا نبياتن صلى الله عليه وسلم سنه كسو ميوسدوبت جلسه مهن فلغاله اربع توطاتوج كعبا زوري عليه هين تمني مؤرخو ميغرم نغير يناغرال የተናገሩት ንግግር በቀደር የተጻፈ ይመስላል ይላል አመታት ሄዶ ከ20 አመት ከ30 አመት በኋላ እንደ አብዱላህ ኢብኑ ዙበይር የሂጃዝ ፕሬዝዳንት ነው ሙስዓብ የኢራቅይን ፕሬዝዳንት ሆነ አብዱል መሊክ ኢብኑ መርዋን የሙስሊሞቹ አሚራል ሙእሚኒን ለመባል በቃ የፋጢማ አባት ቀድመ ያለ ካዕባ ዙሪያ ላይ የተነዩትን አላህ ሰጣቸው انني قلت بلن يا رب اني عينت سمون سوف الغال اساكل كذا تنش نرامد الله يدرسنا ان شاء الله انقدي سلا قلب مقرص يزيني على كاوران شرطوتش عالوت كرايتيرياس غباچن يساكا زند لطرو قلب مقرص اميردو نطبوچن انداسالن اندنيا ان يكون الحدث واضحا غباچن غلص مهون አለበት اندي ميتاي ቀደም እንደሚያሉ BMW እንዴ ሚታይ ግብስን ቀርጽ ቤት ቁጭ ብለን ግልጽ እንዴ አይነት ሰው መሆን ፈልጋል ደሴ ወልዲያ ለዳዓዋ ጀነ ወልዲያ ጨርሼ ወደ ደሴ መጣሁ ደሴ ላይ ሁለት ፕሮግራም ሰጥቶ አንድ አረብ ገንዳ መስጂድ የሚባል አለ የድሮ ትልቅ መስጂድ ሁለተኛው ሹዋ በር መስጂድ ይሄ አላማ ኡማው ግብ የለውም ብዬ ስለማስብ ይሄን ፕሮግራም እነሱ ጋር ቀረብኩት አረብ ገንዳ መስጂድ ሰኞቀን ላይ እነዚህ ወጣቶች ተከታተለውኛል መስጂዱ በጣም ውሰው ነበር ማክሰኞ አረብ ገንዳ መስጂድ ላይ ሹዋ በር መስጂድ ላይ ሌላ ፕሮግራም ሲሰጥ በጣም የሚገርም አንድ ወጣት የህይወት አላማህን ቅርጽ ሚል ፕሮግራም እየተከታተለ ሰኞ እየተከታተለውን ለማክሰኞ ቀርጾ በወረቀት አመጣለ የሚገርመው ግቡን በግጥም ነው የጻፈው ላንብብላችሁ ልጄ ይወሱን ግብ እንዳስቀመጠው ለአላህ ስል ወድ እኔ ደካማ ወንድም አላህ ሁሉን ይጨምርልህ ከመጥፎ ነገር ይጠብቅህ ጀነተል ፊርደውስ አላህ ይስተላል አሜን ብያለሁ ኢንሻአላህ እያልኩ ሐሳቤን ገለጽኩልህ ትናንት ያልከውን ተረድቼ ተመልከቱ ሰኞ ማታ የተረዳው ለዛች ለቀልቤ አስረድቼ አላማ ሽኮ ምንድነው ስላት ከሁሉም መርጣ ምሻላት يهنو عالتشن الله يساك الله مئات آلاف مالت تشالاتين ايه هو تقبو من دنو مئات آلاف قلي ميم آ تا آلفا يالاو لتن اتنو مئات آلاف انديتن داس كمتو فملكتو من مالت شنو بيه سلاتي لار مئات آلاف لتن اتنو ميلينر كو ميلينر هذا ميلينر كو اهل الخيرات عليم مهون امتلو عليم مهون او قصرتو ما ساوكنو تا مئاتو تو متلو على تقي مهون لاند لجيتاو ا امير مهون لنبي امت لا لا اله الا الله لهونو موت فا فردوس الاعلى لياسجبات ودو ندميدو ارجلات يا ربي يا الله يسكى الله فينا ሰኞ ማታ የተማረውን ቅርጾት ቁጭ አድርጎ ተመጣ አንዳንድ እህቶች ሲደውሉልኝ ሚአቶ አላፍ ነው አላማ ይሉኛል ያን ፕሮግራም ተከታተሉ በኋላ ምን ለማለት ፈልጌ ነው
هدفاتك قلت تنجب لي هنا قول عندي مهون افلق الله عندنا قلت على ما تشمهون اللبت قلتني هدف طموح لا ينتهي ما يقرد سمي تلك علام سنكرزو الله إن الله يكره سفاسفة الأمور الله يكره نقرأ يود قرآن لي من دنيانا سلب دق بارو تساوسا إن الذين يقولون ربنا دعاء درق الله المؤمنون هب لنا لقسا من أزواجنا كمستوكتاتنا وذرياتنا قرة أعين كبال بيتوكتاتنا كالجوكتاتنا يا إما رفع ستأني لعلو دق بارو تشالنا سيش الرسمنا له وجعلنا للمتقين إماما الله لم يفرط دقمو مريو تشادرق وجعلنا من المتقين كمتقو تشادرق بكين وقرر عدرق مال مريو تشادرق يسو بارو تلك سميت اندالة شرمينا طموحه عيبرد نبي صلى الله عليه وسلم الى حديث لمن يلالو اذا سالتم الله الله انكم ستلمنوت فاسالوه الفردوس الاعلى فردوس ستنبلوت جنه اسجبان عدل جنه ما سبع درجات خمسنيو وارثنيو متجبات خلال فردوس ستنبلوت تنش اطيقو تلك جيتا فردوس سقفه طاره وعرش عرش يبال على مال وفيه يتفجر الانهار يجنت منچوچ ازان ميكفافل ستطيقوت من طيقوت فردوس رسول الله من يانساسون لتلك سمي ستطيق جنت اسكبا يار فردوس سلازي من قرصو جب تلك سميت لي نورو يجبا دكتور بارك السويدان ميبالو تلك عليم قالو ايه عالم شيخ عبد الله بن بسفر አቋላ ተቋቻላችሁ አብዱላህ ኢብኑ መስፈር ካስተት ላይ ቁርአናቸው የምትሰሙት ትልቅ ሐፊዝ ቁርአን ቀሪ ናቸው ይህ ዓሊም የዓለም የተህፊዝ ማዕከል ፕሬዝዳንት ናቸው የቁርአን ተህፊዝ ፕሬዝዳንት ናቸው ዓለም ላይ ብዙ አሰራጭተዋል እኛም ጋር ኢትዮጵያ ውስጥ አወሊያ ላይ ያለው የተህፊዝ ማዕከል በሳቸው ነው የሚተዳደር ይህን ዓሊም አገኘሁት ይላል ዶክተር ጣሪክ ጠየቅኩት ያ አብዱላህ ኢብኑ መስፈር ما هو هدفك في الحياه يهوت قبه من دنالكم قبون تملكت ان احفظ مليون انسان عند مليون حزب بني قطر سير اللي حافظ فلجا عند مليون غبايات يمرزمو كم وصلت الى الان سكونس انت درسها لكم 20000 عياشا صحف الجان لولي نجا 40 100 مليون يدرس من كرصو جب هدف وطموح لا ينتهي ما يقرط الان ايتوبياوس 20 مسجد سرالو علامه لذي منور اهل الخير وتشني فلقال يروطال يدت ما بتش هيوت جبو هين هدف وطموح لا ينتهي نبيات صلى الله عليه وسلم صحابوچون عند يوطاتوچن سبسبو لتلك سميت سيانساسواچو منالو ايا اجزو احدكم ان يكون كعجوز بني اسرائيل انا انت انديو كنانته محل اند بني اسرائيل لو اسيت شماغلي سيت مهون يانساچو اهل اندي علواچو صحابوش دنغتو وما قصتها يا رسول الله انت يا الله ملكتنيا يسوا تاريخ مندنو نغران علواچو يا عجوز غريز شماغلي تاريخ من يوت اسكي تبقوا رسولن ياسغرماچ لصحابوچ اندموديل يانسوات ماننا بني اسرائيل مالك يعقوب زروشناچ نبي الله يعقوب 12 لجي ولدالو ان يوسف ان بنجامين ينسلو بنزي يترابو 12 نقيبا اندميلو الله 12 غوساوچ بني اسرائيل يبالال اني سوچ كفلسطين ملكو جبسوس عرفو نبر كفرعون على اجر